يهديازون ساينسنا إنفورميشن تكنولوجي ممري حلافي أتو تامرات النولو اندقلسوت كتلايو كفتنيا تمرتا قوامات تمرقو ودسرا الگب وطاتوچين بمهابر بمادراجت با إنكوبيشن مايكال سسات انا برو سلطانا يو طاتوچين سرات انت شگر لمكرفنا يغبياك ماشون لما صادق يال لما ويتنو بلوال با نيتورك با تقانا نا software development زرف أسرا مس وطاتوچين بما سلطاننا بمادراجت يسرا الدل بمفتر تتقامين ديهونو يتسرانو بلوال መምራው የሀብት ተጠቃቀምን ያገልግሎት ተጠቃቀምንና የሰው ሀብትን የሚያዘምን HRM የተሰኘ ሶፍትዌር አዘምኖ ለአገልግሎት ለማብቃት ዝግጅት ማድረጉንም አቶ ታምራት አመላክቷል። HRM ሲስተም የሚባለው ወይንም Human Resource Management System የሚባለው ሶፍትዌር በርካታ ጥቅሞች ያሉት ሶፍትዌር ነው። አንደኛው የሰው ኃይል አጠቃቀማችንን ያዘምንልናል። ሁለተኛው ያገልግሎት አሰጣጣችንን ያቀላጥፍልናል። ሶስተኛው የሀብት አጠቃቀማችንን ዘመናዊ ያደርግልናል። በሌላ ጎኑ ደግሞ ፔፐርለስ ኢንቫይሮንመንት የሚባለውን ጉዳይ እንድንፈጥር ምቹ ሁኔታ ይፈጥራል ማለት ነው። ወረቀት አልባ አካባቢ መፍጠር ነው። ይሄ በአንድ በኩል ሀብት እንዳይባክን ያደርጋል። በሌላ መልኩ ደግሞ ቀልጣፋ አገልግሎትና ቀልጣፋ የአሰራር ስርዓት እንዲኖር ያደርጋል ማለት ነው። ስለዚህ ይሄን ይሁን ለማድረግ የሚያስችል ሶፍትዌር ነው ማለት ነው። ይሄ የተለያዩ የቪዲዮ ኮንፈረንሶችን በመዘጋጀትና የኮምፒውተር ጥገና በማድረግ በተለያዩ ምክንያቶች ሊባክን የነበረውን ከ1.9 ሚሊዮን ብር በላይ የሚገመት የመንግስት ሀብት ማዳን መቻሉንም ሐላፊው ተቀምጧል። የደቡብ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ምክትል ኃላፊና የኢንፎርሜሽን ቴክኖሎጂ ሊማስ ዘርፍ ኃላፊ አቶ መንግስቱ በየና በበኩላቸው ሳይንስና ኢንፎርሜሽን ቴክኖሎጂ በጥቂት ገንዘብ ጥራት ያላቸውን የተለያዩ ሊማስ ስራዎችን ለማሳካት ያለው ፋይዳ ይጎላ ነው ብለዋል። ባጠረወጪ በባጠረ ካፒታል በጣም በተሻለ ፍጥነትና ኳሊቲ ሌሎች ሊማስ ስራዎችን እንድናሳካም ያደርግ ዘርፍ ነው በባህሪው ማለት ነው። ይሄ ደግሞ በአጠቃላይ እንደ ሀገር ባለም ደረጃ ሚኖርን ገጽታ የመወዳደር አቅም የወርልድ ትሬድ ኦርጋናይዜሽን አባል ለመሆን በመናረገው ሂደት ውስጥ ያገልግሎት አስተጣጣችን ምን ያህል ቀልጣፋ ነው ካለም ከደረሰበት የዘመን አገልግሎት ጋር እንዴት ነው ምን ሄደው የሚለውን ነገር ማሳከም የሚያስችል ፕሮጀክት ነው። ኢንኩቤሽን ማይከል በቴክኖሎጂ ዘርፍ አቂም ያላቸው ወጣቶችን በመሐበር በማደራጀት በኢኮኖሚ ችግር ምክንያት ወደ ስራ ያልገቡ ወጣቶች የስራ እድል መፍጠሪያ መንገድ እንደሆነም አቶ መንግስቱ ተቀምጧል። ምክትል ኃላፊው አክለውም መምሪያው ጥራትና ተአማኒነት ያለውን መረጃ ለህብረተሰቡ ለማድረስ HRM የተሰኘውን ሶፍትዌር ማበልጸጉ የሚበረታታ ነው ብለዋል። በወቅቱ የተገኙት የሀዲያ ዞን ብልጽግና ፓርቲ ጽህፈት ቤት የፖለቲካና ኢሮት ዓለም ዘርፍ ኃላፊ አቶ ካይረዲን ራመተው ለሰልጣኞች ባስተላለፉት መልእክት በኢንኩቤሽን ማይከል ቆይታችሁ ያገኛችሁትን እውቀት ወደ ተግባር በመቀየር ህብረተሰቡንና መንግስትን በቁርጠኝነት ማገልገል ይጠበቅባችኋል ብለዋል። ጣትላ መስግነው ደስታና ኢያሱ አያኖ በኢንኩቤሽን ማይከል ለአንድ አመት በኔትወርኪንግና በኮምፒውተር ጥገና ዘርፍ የተግባር ስልጠና መውሰዳቸውን ገልጸው በቆይታቸው በትንሽ ገንዘብ የመንግስትንና የህዝብን ሀብት ማዳን እንደሚቻልና በዘርፉ ጠንክሮ ከሰሩ የራሳቸውንም የገቢ አቅም ማሳደግ እንደሚችሉ ግንዛቤ ማገኛታቸውን ተናግሯል። ያቆሙ ኤሌክትሮኒክስ ቃዎች መልሶ መጠቀም ይቻላል የሚለው ነገር ማሳደግ ከተቻለ አንደኛ እኛም እንጠቀማለን በጎን ለጎን ደግሞ ያ ህብረተሰቡም የመንግስትም ሀብት ሊድን ይችላል ብዬ አስባለሁ።